Ethiopica Link. እሺ የተማር የተማርናቸው አምስት እውነት ያሉኑ ነገሮችን እናንሳ አዎ በጣም አጓጉቱኛለ ኔ እንዲህ ምንድ ነው አሁን ያክል እሺ እሺ አንደኛው የታላቁ የቻይናን ግንብ በተመለከተ ነው ታላቁ የቻይና ግንብ ከጨረቃ ላይ ይታያል ተብሎ ይነገራል እና ይሄ በምድር ላይ ሰዎች ከሰሯቸው ነገሮች ውስጥ አንደኛው ከጨረቃ ላይ የሚታየው ታላቁ የቻይናው ታላቁ ግንብ ነው ተብሎ ይነገራል።እና ይሄ ለረጅም ጊዜ እንደዚህ ይታያል ተብሎ ሲነገር የቆየም ነው ኡነታው በናሳ ጥናት መሰረት ይሄንን ግንብ ከጨረቃ ላይ ሆኖ ማየት አልተቻለም ስለዚህ ውሸት ነው ማለት ነው በአፖሎ 12 የተጓዙ ጠፈርተኞችም ከጨረቃ ላይ ሆኖ ማየት አልቻሉም እንደተባለው ይሄ ግንብ ከጨረቃ ላይ ሆኖ ይታያል ተብሎ ነበር እነሱ ማየት አልቻለም አልቻሉም በምድር ላይ ሰው የሰራቸው ነገሮች ምንም ነገር ከጨረቃ ላይ ሆኖ ማየት አይቻለም ምንም አይታይ ሊታዩ የሚችሉት ለምሳሌ የግብፅ ፒራሚድ ትልልቅ ድልድዮች በተለያዩ ከተሞች የሚገኙ መንገዶችና መብራቶች ይታያሉ ግን ግን የተለየ ማጉያ መነጽር መጠቀም ወይም ሌሎች በጣም አቅርቦ ሊያሳየን የሚችሉ መሳሪያዎችን ግን የመጠቀም ግዴታ ውስጥ ያስገባናል ማለት ነው ካልሆነ አይታይም ስለዚህ የቻይና ግንብ ከጨረቃ ላይ ያለምንም መሳሪያ በአይናችን ብቻ ማየት እንችላለን ተብሎ ሲነገረን የቆየ ታሪክ ውሸት ነው ተብሏል በ1969 ላይ ጠፈርተኞች ወደ ጨረቃ ሲሄዱ ያኔ ምድርን ምድርን ሲያዩት ሰማያዊ ቀለምና ነጭ ነጠብጣብ ነጠብጣብ ነገር ያላት ሆና ነው የምትታየው ስትታይም ደግሞ ምንም አይነት ፍጡር ያለባት አትመስልም ምድር ከጨረቃ ስታይ ማለት ነው በዚህ ገልጸዋታል በአጠቃላይ ግን የቻይና ግንብ ነገር እንደዚህ ሆኗል ማለት ነው አዎ ሌላኛው የሰው ልጅ አስር ፐርሰንት የሚሆነውን የአይምሮን ክፍል ብቻ ነው የሚጠቀመው ይባላል ሰምተሽ ታቂያለች ጊዜ ይህም የሰው ልጅ አስር ፐርሰንት ብቻ ነው የአይምሮውን ክፍል የሚጠቀመው የሚለው እንደም ይሄ ውሸት ነው ተብሏል እንደ ሰዎች ሲሉ በቃ የተወሰኑ ሰዎች ምጡቅ የሆኑ ሰዎች አይምሯቸውን በጣም ምጥቁ የሆነ አይምሮ ያላቸው ሰዎች ብቻ ከ ፐርሰንት በላይ ይጠቀማሉ ይባላል አንደኛው ለምሳሌ እንደ አልበርት አንስታይን አይነት ሰዎች ከዛ ከ10 ፐርሰንት በላይ እንደሚጠቀሙት እንጂ የተቀረው የዓለማችን ክፍል ላይ ያለው ሰው በሙሉ አስር ፐርሰንት የሚሆነውን የአይምሮውን ክፍል ብቻ ነው የሚጠቀመው ና 90 በመቶ የሚሆነውን የአይምሮውን ክፍል አይጠቀምም ተብሎ በተደጋጋሚ ይነገር ነበረ ባለፉት ጊዜያቶች እውነታው ግን የተባለው አስር ፐርሰንት የሚሆነውን የአይምሯችንን ክፍል ብቻ ሳይሆን የምንጠቀመው ሙሉ በሙሉ የአይምሯችንን ክፍል ነው የምንጠቀመው ነው የጥናቶች እንግዲህ አንቸው ሙሉ በሙሉ ተጠቅመች ነው እንደዚህ የምታስዩ ማለት ነው እና ምናልባት በአንድ ጥናቱ መሰረት በአንድ በሆነ ቅጽበት ላይ በአንድ በሆነች ቅጽበት ላይ በምናደርጋት አንድ የሆነች ቅጽበት ላይ ወይም በምናስበው በአንድ ቅጽበት ላይ አስር ፐርሰንት የሚሆነዋን የአይምራችንን ክፍል ብቻ እንጠቀም ይሆናል በአንድ ቅጽበት ላይ ከዛ ውጭ ባለው ሰዓት ላይ ግን ሙሉ አይምሯችንን ክፍል ነው የምንጠቀመው። እንደገና በዛሽ ቅጽበት ላይ ራሱ ቅጽበት ላይ በምንሰራት ስራ ላይ ራሱ 1ስ ውስን ስንጠቀም የተቀረው ያይምሮ ክፍልም ደግሞ የሆነ መልክት እየተቀበለ ወይም እያስተላለፈ ሊሆን ይችላል እንጂ ሙሉ በሙሉ እቺ ፐርሰንቷ ብቻ እየሰራች የተቀረው 90% አይሰራም ማለት አይደለም እና የሰው ልጅ ሁሉንም የአይምሮውን ክፍል ነው የሚጠቀመው ተብሏል ጥናቶች ላይ እንደሚያሳዩት ሰው አይምሯችን ከሰውነታችን ከሚያገኘው የስኳር መጠን ወይም ይሄ ከሰውነታችን አጠቃላይ ከሰውነታችን ክብደት ሶስት በመቶውን ይሸፍናል የአንጎላችን ክፍል ማለት ነው ሶስት በመቶውን ሸፍኖ ደግሞ ጠቅላላይ የሰውነታችን ክፍል ከሚጠቀመው ኢነርጂ ወይም ሀይል ግልኮስ መጠን ደግሞ ሀያ በመቶውን ይጠቀማል ሶስት በመቶ ክብደት ይዞ ሀያ በመቶውን ይጠቀማል ከዛ ውስጥ ደግሞ አስር ፐርሰንት እንደገና ደግሞ ሀያ በመቶን የግልኮስ መጠን እየተጠቀመ አስር በመቶ ብቻ ነው የምንጠቀምበት የሚለው ደግሞ የተጋነነ ያደርገዋል ብሏል ለአስር በመቶ የአይምሮችን አስተሳሰብ ሀያ በመቶ የሚሆነውን የሰውነታችንን ክፍል ግልኮስ መጠቀም ኪሳራ ነው የማይመስል አባባል ነው ስለዚህ ይሄ አይምሮችን ሀያ በመቶን የሰውነታችን ክፍል ሲጠቀም ሙሉ በሙሉ የአይምሮችንን ክፍል ማሰራት ስለቻለ ነው ሀያ በመቶ ከጠቅላላ የሰውነታችን ክፍል ሀያ በመቶን በመጠቀም በጣም ብዙ ነው ሌሎች የሰውነታችን ክፍሎች ራሱ ላይደርሳቸው ይችላል እያንዳንዱ ሚባል ሀ በመቶ እና ትልቁን ክፍል እየተጠቀመ አስር በመቶ ብቻ ነው የሚሰራው ብሎ ማሰብ የተሳሳተ አመለካከት ነው እና ይሄ ውሸት ነው የሚል ነገር መጥቷል ግን ይሄ አባባል ከምንድን የመጣው ይሄ ሰው ልጅ አስር በመቶ ብቻ ነው የአይምሮን ክፍል የሚለው የሚጠቀመው የሚለው አባባል ከምንድን ነው የመጠው ሲባል አንደኛው ዊሊያም ጄምስ የተባለ ሰው በ1907 ዓ ም ላይ ዘ ኢነርጂ ኦፍ ሜን የሚል መጽሐፍ ነበረው እና በዛ መጽሐፍ ላይ ምንድን ያለው የሰው ልጅ በጣም ጥቂት የሆነውን የአይምሮን ክፍል በፐርሰንት አላስቀመጠውም የሰው ልጅ የሚጠቀመው ሙሉን የአይምሮ ክፍል አለም በጣም ጥቂት የተባለውን የአይምሮ ክፍል ብቻ ነው የሚጠቀመው የሚል ሀሳብ ተናግሮ ነበር ያኔ በትክክል በዚህም ፐርሰንት ነው የሚጠቀመው የሚል ነገር አልተናገረም አንደኛው ምክንያት በቀይ ሰዎች የተወሰነውን ክፍል ነው ሲባል በፐርሰንት ያስቀመጡ ሰዎች የራሳ ሰዎች ናቸው ማለት ነው እንደዚህ ያስቀመጡቅልድም ብለው ይሆናል አዎ ከዛ ውጭ ግን ትልቁ ትልቁ የሰው ልጅ አስር ፐርሰንት የሚሆነውን ነው የሚጠቀመው የሚለውን አባባል እንዲመጣ ያደረገው ደግሞ አልበርት አንስታይን ነው የአልበርት አንስታይን ምክንያት አንድ ወቅት ላይ ከጋዜጠኞች ጋር ያልተግባባበት ነገር ተፈጠረ በወቅቱ ከነበሩት ጋዜጠኞች ጋርና በጣም ተናዶባቸው ሰደባቸው እናንተ የኔን አስር ፐርሰንት የሚሆነውን እንኳን የአይምሮይን ክፍል የላችሁም የሚል ስድብ ሰደባቸው በወቅቱ ለጋዜጠኞቹ ና በቃ አልበርት አንስታይን ያው ምጡቅ አይምሮ አላቸው ከሚባሉት ውስጥ አንደኛው ነው አይደል እና አልበርት አንስታይን የኔን አስር ፐርሰንት እንኳን የአይምሮ ክፍል የላቸውም ሲላቸው በቃ የሰው ልጅ የተቀረው የሰው ልጅ አስር ፐርሰንቱን ብቻ ነው እንጂ የሚጠቀመው ዘጠና በመቶን እየተጠቀመ አይደለም የሚለው አስተሳሰብ ለመፈጠሩ ሁለተኛው ምክንያት የአልበርት አንስታይን አባባል ነው ተብሏል ስለዚህ እነዚህ ናቸው እንጂ እውነታው ግን ሙሉ በሙሉ እየተጠቀምን ነው እንግዲህ እንዲ እንደዚህ የምናስበው ሌላኛው የሰው ልጅ ከሞተ በኋላ ጥፍሩና ጸጉሩ እድገቱን አያቆመም ይባላል ይሄም ደግሞ በጣም ከእውነት የራቀ ምንም የሚመስል ነገር ያልሆነ ተብሏል ምንም የሚያገናኘው ነገር የለም የሰው ልጅ ሞቶ እንዴት ጥፍሩና ጸጉሩ ሊያድግ ይችላል በጥናቶች ማለት ነው እውነታዊ የተባለ የሰው ልጅ አንዴ ከሞተ በኋላ ሙሉ የሰውነት ክፍሉም ይሞታል ስለዚህ እያንዳንዱ እኛ ላይ ያሉት ይሄ ሴሎቻችን እያንዳንዱ የሴሎች ክፍሎቻችን በሙሉ ይሞታሉ ስለዚህ ስለሚያቆሙ አዎ በምንም ምክንያት ህይወታችሁ ሊቀጥል አይችልም ከዛ ውጭ ደግሞ እኛ ያለንበት የሴሎቻችንም ይሁን እኛ ያለንበት ህይወት ደግሞ በኦክስጅን ላይ ጥገኛ የሆነ ነው እና የሰው ልጅ ከሞተ ለምሳሌ ከተቀበረም በኋላ ኦክሲጅንን በምንም መልኩ ሊያገኝ አይችልም ስለዚህ በምን መልኩ አርጎ ሊቀጥል ይችላል ጸጉራችንም ለማደግ ኦክሲጅን ይፈልጋል ጥፍሮቻችንም ለማደግ ኦክሲጅንን ይፈልጋሉና እና ያለምንም ሴሎቹ የጥፍርም ሴል የጸጉርም ሴል ኦክሲጅንን ይፈልጋሉ ስለዚህ ያለምንም ምንም ኦክሲጅን ማደግ አይችሉም ስለዚህ ይሄ በቂ ምንም ምክንያት ምክንያት ነው ይሄ ራሱ ብናስበው ምክንያት የሌለው ነገር ነው ተብሏል የሌላኛው ከዚህ ከጸጉራችንና ጥፍራችን ጋር ያድጋል ከሚለው አባባል ጋር ተያይዞ ግን ሁለተኛው ምክንያት የቀረበው ከግልኮስ ጋር ተያያዘ ነው ሰውነታችን እኛ ስንሞት በምንም መልኩ ግልኮስን አያምርትም እያንዳንዱ የኛ የሰውነታችን ክፍሎች ደግሞ ለማደግ ግልኮስ ይፈልጋሉ ሀይል ይፈልጋሉ ወይም ምግብ ይፈልጋሉ ማለት ነው ስለዚህ በምንም መልኩ ምግብን ማግኘት አይችሉም በዚህም እድገታቸው ይቆማል እውነታው ይህ አስተሳሰብ እንዴት መጣ ተብሎ ጥናቶች ሲደረጉ ሰዎች ለምሳሌ ልክ ከሞቱ ህይወታቸው ካለፈው በኋላ ዲሃይድሬት ይሆናሉ አይደል የውሃ ጥረት በሰውነታቸው ውስጥ ያለው የውሃ እና የሰውነታቸው መጀመሪያ ኩምሽሽ እያለ እየቀነሰ ይመጣል መጠኑ ና የዛን ሰዓት ላይ የጥፍራችን መጠንና የጸጉራችን መጠን ጥፍራችን ያደገ ይመስላል በቃ ጎልቶ ይወጣል ሰውነታችን ኩምሸሽ ሲል ውስጥ ቆዳችን ውስጥ ገብቶ የነበረውም ጥፍር እየወጣ ጸጉራችንም ያለው ውስጥ ያለው ጸጉርም እየወጣ እየተሻለ ከበፊቱ ረዥም ሆኖ የመታየቱ ነገር ሊኖር ይችላል ና ምናልባት ይሄ አስተሳሰብ ሰዎች ከሞቱ በኋላ ጥፍራቸውም ጸጉራቸውም ያድጋል የሚሉ አስተሳሰብ መጣ ተብሎ እንዲታሰብ ምክንያት ሆኗል ማለት ነው ሌላኛው በትምህርት ቤት ከተማር ናቸው ያኔ እውነት አሁን ግን ውሸት የሆኑ ነገሮች ውስጥ አንደኛው መብራትን የፈጠረው ቶማስ አልቫ ኤድሰን ነው የሚል ነው አይደል እንደዚህ አንቺም እዚህ ላይን የተማርሽ እዚህ እውቀት አዎ የፈጠረው ቶማስ ኤድሰን ነው ተብሎ ነበር ከዚህ በፊት ሲነገር የነበረው እውነታው ግን ከቶማስ ኤድሰን በፊት መብራት ተፈጥሮ ነበር በሌላ አገር ቶማስ ኤድሰን የመብራትን ከመፍጠሩ በፊት አሁን የብሪታንያ ሳይንቲስት በ1806 ዓ ም ላይ መብራትን ፈጥሮ ነበር ነገር ግን እሱ የፈጠረው መብራት ችግር ነበረበት አንደኛው በጣም ከፍተኛ የሆነ ብርሃን ያመነጫል እና ለሰዎች አይን አስቸጋሪ ነበር የሆነው ሰዎች እንዲያዩ ነገሮችን ትኩረት ሰጥተው እንዳያዩ የአሁን አይንሽ ላይ ትልቅ አሁን ባትሪ ባበራብሽ ትጨፍኛለሽ አይደል ስለዚህ የዚህን ያክል በጣም ሀይለኛ ሀይል የሚያመነጭ መብራት ነበር ና ምቹ አልነበረም ከዛ ውጭ ደግሞ በጣም እሳትን የመፍጠር አቅም ነበረው ሰውየ ያመነጨውና ለብዙ ቤቶች መቃጠልም ምክንያት ሆኗል ሰውየ ያመነጨውና የፈጠረው መብራት ስለዚህ የእሱም መብራት ግን ቶማስ ኤድሰን ያሰው በኋላ ማሻሻ ያደረገበት የእሱም መብራት ላይ ስለዚህ በሱም ደግሞ አሻሽሎት ለገበያ ማቀረበው በቃ ምቹ በሆነ ሁኔታ የሰዎች አይንን በማይጎዳ መልኩ እሳት በማይፈጥር መልኩ ሆኖ ለገበያ ያቀረበ ማለት በ1879 ዓ ምት ላይ ቶማስ ኤድሰን ይህንን ነገር አቀረበ ስለዚህ መብራትን ቶማስ ኤድሰን ከመፍጠሩ በፊት ቀድሞ ዲዛይን ያደረገው ሰው ወይም የመፍጠር ሀሳቡን ያመጣው ሰው ሌላ ሰው ነበር ማለት ነው ይሄ ብሪታናዊ ከዛ ውጭም ግን ቶማስ ኤዲሰን በእሱ ብቻ አለም የተቀደመው በሌላም ሰው ፍሬድሪክ ሞሊሰን በተባለ ሰውን በ1841 ዓ ምት ላይ ፓተንት ወስዶበታለ ይ ሰውዬ እንደው በቀ መብራትን በመፍጠር ፓተንቱላ ወስዶበት ነበረ እሱ በፈጠረው ላይ ግን የዚህም ሰውዬ መብራት ችግር ነበረበት ልክ እንደ መጀመሪያው እንደ ብሪታናዊ ፈጣሪ የሀይልን መቆጣጠር የማይችል ለሰዎች ምቹ ያልሆነ መብራትን ነበር መፍጠር የቻለው ና ከዛ በኋላ ግን ቶማስ ኤዲሰን ከመጣ በኋላ ምቹ አደረገው በቃ ሰዎች ሰዎችን የማይጎዳ እሳት የማይፈጥር በቃ በቀላሉ ልናበራው ልናጠፈው የምንችለውን መብራት በማድረግ ምቹ አድርጎታ መጣው እንጂ ከእሱ በፊት በዲዛይንም በሀሳብም የቀደሙት ሰዎች ነበሩ ማለት ነው ስለዚህ የመጀመሪያው ሰው ሊባል አይችልም በዚህ ሂደት ከሆነ ቀድሞ ነው አዎ ሌላኛው ከማስቲካ ጋር በተያዘ ነው ማስቲቃን ማወጥ ለምሳሌ ማስቲካ እየበላሽ እንዳት ውጭ ተብለሽ ነው ያደግሽ በልጅነት ዋት ውጭና ትርፋንጀት ተብያለሁ ብዙ ጊዜ ትርፋንጀት ያመጣል ያመጣለሁ ማስቲካን ማወጥ ለከፋ ለከፋ አሁን ትርፋንጀትን ብለሻል ከዛም ውጭ ደግሞ ለሌሎች ህመሞችም ያጋልጣል ይባላል ጨጓራችን ማስቲካን መፍጨት አይችልም እና ደግሞ ሰባትና ከዛም አመት በላይ በሰውነታችን ውስጥ ሊቆይ ይችላል ተብሎ ሲነገረን የነበረ አባባል ነው ይሄ እና እንጀት ትርፋንጀት ያመጣል ተብሎ ይታሰባል ስለዚህ ማስቲካን እንዳንውጥ ስንከለከል ነው ያደግ ነው አሁን ግን ጥናቶች እንደሚያሳዩት ማስቲካን ብንውጠው ምንም አይነት ለውጥ አያመጣም በሰውነታችን ውስጥ ማለት ነው እንደተባለው ያኔ እንደሚባለው ማስቲካን ብንውጥ ጨጓራችን ማስቲካ ውስጥ ያለውን ኬሚካል ጨጓራችን መፍጨት አይችልም እውነታው ግን ባይፈጨውም ግን እንደ ማንኛውም እንደ ሌሎች ምግቦች እንደምንመገባቸው ግን ከሰውነታችን ማስወገድ ይችላል ስለዚህ ባይፈጭም ልክ ምግብ በልተን እንደሚወገደው ከሰውነታችን ልክ እንደዛ ሁሉ ማስቲካም ከሰውነታችን በቀላሉ መወገድ ይችላል ማለት ነው እነዚህ ናቸው አምስቱ በትምህርት ቤት የተማር ናቸው አምስት እውነቶች አሁን ግን ውሸት ነው ስለዚህ ከሁን በኋላ ማስተቃማት ችግር የለው ማለት ነው ዋጡያለን እያበረ ታታን አደለም ሰዎች በጣም ግን ፈራ ነበር ምድር ማለት ነው እና ይመስለኝ ነበረ ማስቲካ ከዋትኩኝ በቃ እንደዚህ አይነት ችግር ይከሰትብኛል ብዬ ይፈራ ነበር ከአሁን በኋላ ግን አልፈራም ማለት ነው ስለዚህ ዋጭ እያልኩኝ አይደለም ይሄ ማስቲካ እንዲወጥ እያበረታታን ሳይሆን ግን ሳይንሱ ጥናቶች የሚሉት ይህንን ነው ነው እንጂ ዝም ብለሽ እየወሰድሽማ ማስቲካን መዋጥ ተይንጅ ለማንኛውም ፕሮግራሙ ኢትዮጵያ ሊንክ ነው በዛም ሰባት ላይ አለን እስከ ምሽት አንድ ሰዓት ድረስ አብረናችሁን ቆያለ